ጤና ይስጥልን የተከበራችሁ የህብረት ስራ ማህበራችን ቤተሰቦች፣ ሳምንታዊ ዜናዎቻችን ይዘንላችሁ ቀርበናል። በቅድሚያ ርዕሰ ዜናዎቹን አስቀድመን እንጀምራለን። አብራችሁን ቆዩ። አዋጭ የገንዘብ ቁጠባና ብድር ህብረት ስራ ማህበር ባሳለፍነው ሳምንት ለ124 አባላት ከ112 ሚሊዮን ብር በላይ ብድር መስጠቱን አስታወቀ። አዋጭ ለቁጠባ ክትትል ሰራተኞቹ የስነ ተግባቦትና የባህል ልቀት በሚል ርዕስ ስልጠና ሰጥቷል። ከዜናዎቹ ጋር ሁሉ ሀገራት አብራችሁ ቆይታ አደርጋለሁ። ከኛ ጋር ሁኑ። አዋጭ የገንዘብ ቁጠባና ብድር ህብረት ስራ ማህበር ባሳለፍነው ሳምንት ለ124 አባላት ከ112 ሚሊዮን ብር በላይ ብድር መስጠቱን አስታወቀ። ህብረት ስራ ማህበሩ ባሳለፍነው ሳምንት ከግንቦት 5 እስከ 10 ድረስ ለማህበራዊ ለንግድ ስራ ማስፋፊያ፣ ለቤት መግዣ መስሪያና ማደሻ እንዲሁም ለቤት መኪናና ለንግድ መኪና ግዢ ብድር አገልግሎት የሚውል ለ124 አባላት ከ112 ሚሊዮን ብር በላይ ብድር መስጠት መቻሉን የህብረት ስራ ማህበሩ የብድር ክፍል ኃላፊ ወይዘሮ የምስራች ኤልያስ ገልጸዋል። ባሳለፍነው ሳምንት ከግንቦት 5 እስከ 10 ባሉት ቀናቶች ለ124 አባላት 112.2 ሚሊዮን ብር መሰጠት ተችሏል። ከዚህም ውስጥ ለመደበኛ ብድር ለ77 አባላት 9.8 ሚሊዮን ተሰጥቷል። ለንግድ ብድር ለ5 አባላት 4.6 ሚሊዮን ብር መስጠት ችለናል። ሌላው ለቤት መኪና ግዢ ነው። ለ2 አባላት 4.5 ሚሊዮን ብር ሰጥተናል። ለትራንስፖርት መኪና ግዢ ለ36 አባላት 81.8 ሚሊዮን ብር መስጠት ተችሏል። ሌላው ለቤት ግዢና ግንባታ ለ4 አባላት 11.3 ሚሊዮን ብር መስጠት ችለናል ማለት ነው። በዚሁ በአጠቃላዩ ለ124 አባላት 112.2 ሚሊዮን ብር መስጠት ችለናል ማለት ነው። አክለውም ህብረት ስራ ማህበሩ ከግንቦት 6 እስከ 16 እያካሄደ የሚገኘውን የግንቦት ወር የብድር ጥያቄ ምዝገባ ግንቦት 16 የሚያጠናቀቅ መሆኑን ተናግረዋል። እንደሚታወቀው ከግንቦት 6 ጀምሮ በሁሉም የቅርንጫፍ ቢሮዎቻችን አዲስ የብድር ጥያቄን እያስተናገድን እንገኛለን። ይኸውም ቀደም ብለን እንደገለጽ ነው አርብ ግንቦት 16 ይህን ጥያቄ መቀበል እናጠናቀቃለን ማለት ነው። አዋጭ የአባላትን ግንዛቤ ለማሳደግ በየቅርንጫፍ ቢሮዎቹ ለአባላት ስልጠና እየሰጠ ይገኛል። ህብረት ስራ ማህበሩ የአባላትን ግንዛቤ ለማስፋትና ዓላማና ግቡን በሚገባ ለማስገንዘብ በየቅርንጫፍ ቢሮዎችና በህብረት ስራ ማህበሩ የአባላት ትምህርትና ስልጠና ማዕከል ስልጠናዎችን በማዘጋጀት አባላቶቹን ግንዛቤ እያስጨበጠ ይገኛል። ለዝርዝሩ ዳዊት ምስራቅ። አዋጭ የአባላትን ግንዛቤ ለማሳደግ በየቅርንጫፍ ቢሮዎች ለአባላት ስልጠና መስጠቱን አጠናክሮ ቀጥሏል። የግንዛቤ ማስጨበጫ ዝግጅቱ በህብረት ስራ ማህበሩ የአባላት ትምህርትና ስልጠና ባለሙያዎች አማካኝነት እየተሰጠ ይገኛል። በመሆኑም በፊላንስና በአዲሱ ገበያ ቅርንጫፍ ቢሮ ተገልጋይ ከሆኑ ከ390 በላይ ነባርና አዲስ አባላት ጋር የግንዛቤ ማስጨበጫ ውይይት መካሄዱን የህብረት ስራ ማህበሩ የአባላት ትምህርትና ስልጠና ስራ አስኪያጅ ወይዘሮ ሄለን ይልማ ተናግረዋል። አዋጭ የገንዘብ ቁጠባና ብድር የህብረት ስራ ማህበር ለአባላቶች ከሚሰጣቸው አገልግሎቶች አንዱና ዋነኛው ለአባላቶች ስልጠናና የግንዛቤ ማስጨበጫ እንዲሁም የማማከር አገልግሎት ሲሆን ህብረት ስራ ማህበራችን እንግዲህ ከሌላው ጊዜ በተሻለ በዚህ በ2016 የስልጠና ማዕከል ከፍቶ ለአባላቶቹ የስልጠናና የግንዛቤ እንዲሁም የማማከር አገልግሎትን በመስጠት ላይ ይገኛል። በመሆኑም ደግሞ በዚህ መነሻነት በዚህ ሳምንት በሁለት ቅርንጫፎች በፊናንስ እና በአዲሱ ገበያ ቅርንጫፍ ቢሮ ለሚገለገሉ አባላቶች በዚህ ሳምንት በሁለት ቦታ ስልጠና ሰጥቷል። አንዱን በቀለም ወርቅ ትምህርት ቤት ሲሆን አንዱን ደግሞ በፊናንስ በራሱ በቅርንጫፉ ቢሮ ሲሆን ለ390 በላይ አባላቶችን ስልጠናውን ሰጥቷል። ይህ ስልጠና እንግዲህ ለአባላቶች በጣም ጠቃሚ የሆነ ስልጠና ሲሆን አባላቶቻችን ወደ ህብረት ስራ ማህበሩ መጥተው ከተመዘገቡ በኋላ ስለ ህብረት ስራ ማህበራቸው ምንድን ነው የሚሰጠው አገልግሎት፣ እኔ ምን ያህል ነው ተጠቃሚነቴ፣ የእኔ መብት ምንድን ነው፣ የኔስ ግዴታ ምንድን ነው፣ ህብረት ስራ ማህበር ውስጥ ያለበት ግዴታና የሚሰጠው አገልግሎት ምንድን ነው ብለው በማወቅ የተሳካ አገልግሎት እንዲኖር ለማድረግና ተጠቃሚ ሆነው የራሳቸውን የኑሮ ደረጃ እንዲያሻሽሉ ለማስቻል ተብሎ በሰፊው እየተሰጠ ነው ያለው። ተሳታፊ አባላት በበኩላቸው ስልጠናው ጠቃሚና ሁሉም አባል በመሳተፍ ሊያውቀው የሚገባ ብዙ ሀሳቦች የሚነሱበት መድረክ መሆኑን ጠቅሰው ከስልጠናው ስለ ህብረት ስራ ማህበር የማያውቁትን ብዙ ሀሳቦች መረዳት መቻላቸውን ገልጸዋል። ስሜ እድሜ አለም ተረፈ ይባላል። በአዲስ ገበያ ቅርንጫፍ
አዋጭ ቁጠባና ብድር ህብረ ስራ ማህበር አባል ነኝ። ላለፉት 3 አመታት በዚህ ቁጠባና ብድር ህብረ ስራ ማህበር እየቆጠብኩኝ እየተጠቀምኩኝ ይገኛለሁ። በዛሬው ለት ያው በተሰጠን ስልጠና በጣም በርካታ ነገር አግኝቻለሁ። በተለይ የህብረ ስራ ማህበር የሚለው ጽንሰ ሐሳብ ምንድነው የሚለው ነገር በደንብ ተረድቼበታለሁ። በተለይ ከሌላ የገንዘብ ተቋማት ከባንኮች ከሌላ ከማይክሮ ፋይናንስ ጋር ያለው ልዩነት በደንብ ተረድቼበታለሁና በዚህ ማህበር ውስጥ ሲሆን እኔ ስቆይ ስፔሻሊ ትርፍል መሰረት ያደረገ አገልግሎት እንደሚሰጥ ነበር ግንዛቤው የነበረኝ። ሶ ይሄንን ግንዛቤ እንድቀይር አድርጎኛል። በተለይ በዚህ ማህበር ውስጥ የኔነት ስሜት እንዲሰማኝና ስቆጥብም ለህይወቴ የሚያስፈልገኝ ነገር በዚህ ማህበር ውስጥ እንደማገኝ እንዲሁም ደግሞ የጎደሉኝን በህይወቴ የሚያስፈልጉኝ ነገሮች እንዴት ማግኘት እንዳለብኝ አይቻለሁ። ከዛ በተጨማሪ ብድር ለመበደር የሚያስፈልጉ መሰረታዊ ነገሮችን ምን ማሟላት እንዳለብን በስልጠናው ወቅት አግኝቻለሁ። በተጨማሪም ለምሳሌ የዋስትና ላይ ጥያቄዎች ነበሩብኝ። በመበደርበት ጊዜ ለምሳሌ አንድ ሰው መኪና ለመበደር ሲመጣ ምን ዋስትና ማድረግ አለበት? ተጨማሪ ዋስትና ያስፈልጋል ወይስ ያስፈልገው የሚሉትን ምላሽ አግኝቼበታለሁ። እንዲሁም ለምሳሌ በጣም አሜዝድ ያደረገኝ የዋስትና ምንድነው ከኔ ጋር 3 ወይም ደግሞ 4 ጓደኞቼን አብሬ አባል አድርጌ እንዲጠቀሙ ባደርግ እነሱንም እንደ ዋስትና መጠቀም እንደምችል አይቼበታለሁ። ሌላው የልጆች ቁጠባ የሚለው በጣም አሜዝድ አድርጎኛል። ምክንያቱም እኔም ልጅ አለኝ። በርግጥ አባል አላደረኳቸውም። ሶ ካሁን በኋላ ደግሞ እነሱን አባል አድርጌ ለነሱ በመቆጠበው ቁጠባ ኢቭን ወደፊት ነው መበደር ብፈልግ እነሱን ጨምሬ የቆጠብኩትን ቁጠባ እንደ ዋስትና ማስያዝ እንደምችል አይቼበታለሁ። ሶ በጣም በርካታ እኔ አሁን ከምገልጽላችሁ በላይ በጣም በርካታ ጥቅሞችን ማግኘት እንደምችል አይቼበታለሁ። ሶ ወደፊትም ከዚህ ከቁጠባና ብድር ማህበር ጋር እንደምሰራ ትልቅ መሰረት የጣልኩበት ቀን ነው። ሶ ስለሰጡንም ስለተዘጋጀልን የስልጠና መድረክ እጅግ አመሰግናለሁ። ወይዘሮ ሄለን አክለውም በስልጠናው ላይ የሚነሱ ሐሳቦችን አብራርተው ስልጠናው ላይ መሳተፍ የሚፈልጉ አባላት በአቅራቢያቸው ወደሚገኝ ቅርንጫፍ ቢሮዎች በመሄድ ተመዝግበው መሳተፍ የሚችሉ መሆኑን አንስተዋል። እንግዲህ ውድ አባላቶቻችን ለእናንተኛ ምንለው ምንድነው ህብረት ስራ ማህበሩ በሰፊው ይሄንን ስልጠና እየሰጠ በዚህ አመት ብቻ ከ19000 በላይ አባላቶችን ስልጠና ሰጥቷል። ኑና ተሳተፉ፣ ስልጠናውን ወሰዱ። ይሄ ስልጠና ልክ መታችሁ አገልግሎት እንደምትጠይቁት ሁሉ አገልግሎቱን በቀላሉ እንድትገለገሉበት ለማስቻል የሚረዳ ነው። የሚሰጠው ስልጠና ስለ ህብረት ስራ ማህበር ነው። አዋጭ ስለደረሰበት ደረጃ ነው። የሚመራበት ደንብና መመሪያን በተመለከተ ስለሆነ ይሄ ደግሞ ለእያንዳንዱ አባል አስፈላጊ ነው። ምን የተሻሻለ ደንብ አለን፣ ምንድነው ምን ላይ ነው እየተገለገልን ያለ ነው የሚለውን ሲሆን ለሁላችሁም አስፈላጊ በመሆኑ መታችሁ ስልጠናውን እንድትካፈሉት በስልጠና ማዕከሉና በህብረት ስራ ማህበራችን ስም እያሳሰብኩኝ፣ ሌሎች የክህሎት ስልጠናዎችም ለምትፈልጉ አባላቶቻችንም አሁንም ቢሆን በየምትገለገሉበት የቅርንጫፍ ቦታዎች ተመዝግባችሁ የንግድ ክህሎት አለን፣ የንግድ እድገት ክህሎት አለን፣ እንዲሁም ደግሞ የገንዘብ አያያዝ ስልጠናዎች አሉን። አባላቶቻችን ገንዘብን መውሰድ ብቻ ሳይሆን እንዴት መያዝ እንዳለባቸው፣ እንዴት መገልገል እንዳለባቸው። ሌላው ለምትበደሩ አባላቶቻችን ደግሞ የተበደራችሁትን ገንዘብ ምን ላይ እንደምታውሉት ቅድመ ብድር ግንዛቤ፣ እንዴት ትርፋማ ስራ ላይ አውዬ ውጤታማ ሆናለሁ የሚለውን በሰፊው እየሰጠን ስለሆነ ይህ ስልጠና የህብረት ስራ ማህበራችሁ ሀብት በመሆኑ ሁላችሁም መታችሁ እንድትገለገሉበት ስል ጥሪውን አሳስባለሁ። አዋጭ ለቁጠባ ክትትል ሰራተኞቹ የስነ ተግባቦትና የባህል ልቀት በሚል ርዕስ ስልጠና ሰጥቷል። ህብረት ስራ ማህበሩ ከ25 ቅርንጫፍ ቢሮዎች ለተውጣጡ 29 የቁጠባ ክትትል ባለሙያዎች የስነ ተግባቦትና የባህል ልቀት በሚል ርዕስ ለ3 ቀናት በሰው ሀብት አስተዳደር አማካኝነት ስልጠና ሰጥቷል። ስልጠናው የስነ ተግባቦትና የባህል ልቀት በሚል ርዕስ ለ3 ቀናት መካሄዱን ገልጸው የስልጠናው ዓላማ የቁጠባ ባለሙያ ሰራተኞች ከአባላት ጋር በሚኖራቸው ግንኙነት በቂ መረጃ ለማጋራት የሚያስችላቸውን አቅም የሚፈጥር መሆኑን የአዋጭ ሰራተኞች ስልጠናና አቅም ግንባታ ቡድን መሪ አቶ ታደለ ወርቅነ ተናግረዋል። ለ3 ቀናት ለቁጠባ ክትትል ባለሙያዎች ስልጠና ሲሰጥ ነበር። የስልጠናውም ርዕስ
የኮሙኒኬሽን ስኪል and cultural intelligence የሚል ነበር ማለትም የስነ ተግባቦትና የባህል ልቀት በሚል ከዋትሮ ለውጥ ያለ የስልጣና ርዕስ ነበር ይህም የቁጠባ ባለሙያ እንደመሆናቸው መጠን ከአባላት ጋር ግንኙነት በሚያደርጉበት ጊዜ አባላት ጋር በቂ መረጃ መስጠት የሚያስችላቸው ከአባላት ጋርም በሚገባ ደረጃ መረጃ መለዋወጥ እንዲችሉ አባላት እንዲቆጥቡ ግንዛቤ መፍጠር የሚያስችላቸው ሲሆን ስልጣናው በሶስቱ ቀናት ቆይታ የተቀራረቡ የተለያዩ ሶስት ርዕሶች ላይ ነው የተካሄደው በዚህም በሶስት ቀን ቆይታ 25 ከተለያዩ ቅርንጫፍ ጽሕፈት ቤቶች ማለትም 25ቱም ከ25 የተለያዩ ቅርንጫፎች የተወጣጡ ናቸው ይህም በሰለጠኑት በርግጥ ስልጣናው ለሁሉም ባለሙያዎች የሚያስፈልግ ቢሆንም ሁሉንም ሰው መሰብሰብ ባለመቻላችን እንደ ተወካይ ነው የጠራናቸው ወደ የመጡበት ቅርንጫፍ ጽሕፈት ቤትና ስራ ቦታቸው ሲመለሱ የተማሩትን አሳባቸውን እንደሚያጋሩ እንደሚያካፍሉ አቅጣጫ ተቀምጦ ነው ስልጣናው ሲሰጥ የነበረው በጣም ጥሩ ጊዜ ነበር የሰልጣኞችም የነበራቸውን ክፍተቶች በስራ ሂደት ውስጥ ያጋጠማቸውን ልምዳቸውን በስልጣናው ወቅት አካፍሉን መፍቴ አማራጭ መንገዶችን በማስቀመጥ ሰፊ ውይይት የተደረገበት የስልጣና ጊዜ ነበር ስልጣናው ለ18ኛ ጊዜ መሰጠቱን ያነሱት አቶ ታደለ መሰል ስልጣናዎች በተለያዩ የሥራ መደቦች ላይ ለሚገኙ የህብረት ሥራ ማህበሩ ሰራተኞች እንደየአስፈላጊነቱ ተጠናክሮ የሚቀጥል መሆኑንም አንስተዋል። ስልጣናው በዚህ አመት በበጀት አመቱ ብቻ ለ18ኛ ዙር ነው ስልጣና ሲሰጥ እንደየአስፈላጊነቱ በተለያዩ ሪሶች ቀጥታ ከሥራ ጋር ግንኙነት ባላቸው በበጀት አመቱ የመጀመሪያ ሳምንት ላይ የተደረገ ጥናት ነበር የስልጣና ፍላጎት ምል በዛ ጥናት መሰረት በማድረግና በስራ ሂደት ውስጥ ደግሞ በመታዩ ክፍተቶች በየወቅቱ በመለያ ስለምንሰጥ አሁንም በዚሁ ሪስ ለሌሎች ቡድኖች ሌላ ዙር የስልጣና ጊዜ ይኖረናል በቀጣይም ደግሞ ለሌሎች ስራ መደቦች ላይም ተመድቦ እየሰሩ ያሉት የሂሳብ ባለሙያዎች ሊሆኑ ይችላሉ የቅርንጫፍ ስራ አስኪያጆች ሊሆኑ ይችላሉ በተለያዩ ደረጃ ላይ ያሉ ባለሙያዎች ስልጣናዎች ይሰጣቸዋል ስልጣና መቼም ቢሆን የሚቆም ስላልሆነ በየጊዜው ከመቀያየር ሁኔታ አሰራር ደንብ ማሻሻያ ጋር ተያይዞ ስልጣናዎች አስፈላጊ በመሆናቸው የሚቀጥል ይሆናል ማለት ነው ስልጣናውን የተካፈሉ ሰራተኞች በበኩላቸው ከስልጣናው ጠቃሚ የሆኑ ግንዛቤዎችን ማግኘታቸውን ጠቅሰው በቀጣይም ያገኙትን ግንዛቤ በስራ ላይ ለመተግበር ቁርጠኛ መሆናቸውን ገልጸዋል ሰሚያ አስራት ኤርሚያስ ባላለው የመጣው ከሜክሲኮ ብራንች ሄድ ኦፊስ የቁጠባ አሰባሰብ ባለሙያ ከፍተኛ ባለሙያ ሲሆን በ3 ቀናቶች ውስጥ በኤችአር በተዘጋጀው ስልጠና ስለ ቁጠባ አሰባሰብ አባላቶቻችንን እንዴት አድርገን ስለ ቁጠባ አሰባሰብ ቁጠባቸውን እንዴት አድርገው ማሳደግ እንዳለባቸው እና ስለ ቁጠባ ጠቀሜታ ሰልጠነናል በተጨማሪም ደግሞ ለምሳሌ ለማይመቻቸው አባላቶቻችን በሞባይል ባንኪንግም ቁጠባን መስራት እንዳለብን የተለያዩ ባንኮች ላይ በሲስተም ኮኔክት አድርገን እርስ በርስ ተገናኝተን በሞባይል ባንኪንግ ማስተላለፍ እንደሚችሉ እና ብዙ የተለያዩ ስልጠናዎችን ሰልጠነናል ከዚህም ስልጠና ያገኘናቸው የተለያዩ ጥቅሞች አሉ የመጀመሪያው ጥቅም እንዴት ነው መጀመሪያ ሰውን በስልክ ወይንም በአካል በመናገርበት ሰዓት ቁጠባ አሰባሰብ በመነሳራበት ሰዓት የተበሳጨን ሰው ስሜታዊ ሆነን ሰው ደስተኛም ሆነን ሰው እንዴት አድርገን ኮሙኒኬት እንደምናደርግ በተለያየ በቀላል መንገድ እንዴት አድርገን አናግረን ቁጠባችንን ማሳደግ እንደምንችል በተለያዩ ብራንቾች ያሉትን የቁጠባ አሰባሰብ ሰልቶች በጣም ከ50% በታች የነበሩትን ከ50% በላይ የነበሩትን የቁጠባ አሰባሰብ ዘዴዎች እንዴት አድርገን ማሻሻል እንዳለብን የተለያዩ ስልጠናዎች ተሰጥተውናል በዛ ዙሪያ በነበረን ስልጠና ሁላችንም በሚባል ሁኔታ የተሻለ እውቀት አግኝተን በአሁን ወደ ስራ በመንገባበትም ሰዓት በተሻለ ሁኔታ ቁጠባችንን እንደምናሰባስብ ከሰውም የተሻለ የቁጠባ አሰባሰብ ሲስተም ተጠቅመን በሰለጠናቸው ሲስተሞች ቁጠባችንን ወደ ላይ ማሳደግ እንደምንችልና የታሰበብንን የታቀደብንን እቅድ ማሳካት እንደምንችል
በዚህ ስልጠና ሰልጥነናል። ሰላም ጤና ይስጥልኝ። ማርያማይት ዳዊት እባላለሁ ከሳሪስ ቅርንጫፍ የአባላት ቁጠባ ክትትልና ቀበላ ባለሙያ ነኝ። ለባለፉት ተከታታይ 3 ቀናቶች በሰው ሀብት አስተዳደር በተዘጋጀው የአባላት ቁጠባ ክትትል ላይ ያተኮረ ስልጠና ሰልጥነናል። በዚህም ስልጠና ላይ በቅርንጫፋችን ላይ እንዴት የአባላትን ቁጠባ ክትትል ማሳደግ እንችላለን የሚለውን ግብአት የሚሆኑ ዋና ዋና ነጥቦች ይዘን ይሄድን ነው። ስለዚህ በየቅርንጫፋችን በመንሄድበት ጊዜ እንዴት ነው አባሎቻችንን ስለ ቁጠባ ባህል ምናስረዳቸው ምናስገነዘባቸው እንዲሁም ደግሞ ማስተዋወስ ወይም ደግሞ ለነሱን ማበረታታት የምንችለው የሚለውን ዋና ዋና ሐሳቦች ተረድተናል። ስለዚህ ሁላችንም በየቅርንጫፋችን እየሄድን እነዚህን ያገኘናቸውን ጥሩ የምንላቸውን ግብአቶች በሰራ ላይ እናውላለን። የተከበራችሁ የህብረ ስራ ማህበራችን ቤተሰቦች ሳምንታዊ ዜናዎቻችን የተከታተላችኋቸውን ይመስሉ ነበረ። ስለ ህብረ ስራ ማህበራችን ተጨማሪ መረጃዎችን ለማግኘት የማህበራዊ ትስስር ገጻችን እንድትጎበኙ እየጋበዝን የዛሬውን በዚሁ አበቃን። ጤና ይስጥልን።